look at Ethiopia, an ancient civilization. ኢትዮጵያዊነት ውበት ነው ሁሉንም ከሩቅ ይጣራ ቢዞሩ ቢመለከቱ ከማን ማን ይወዳደራል ኢትዮጵያ ከኢትዮጵያውያን ውጪ ማንም የላትም ኢትዮጵያዊነት አንድነት ኢትዮጵያዊ ስሙን ስንጠራው እንደቀላል አፍ ላይ ራሱ ቶሎ ማለቅ ያለበት አገርም እንደሰው ከጽኑ ህመም ሲፈወስ ማገገም ይኖርበታል ኢትዮጵያዊነት ይሄን ያህል የመንደር ነፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም የኢትዮጵያን ታሪክ የምናየው እንደ አባይ ወንዝ ነው አባይና አባይ የሚያርጉት ወደ አባይ የሚገቡት ወንዞች በሙሉ ናቸው ከተለያየ አቅጣጫ ይገባሉ ተጨረሻ ላይ ግን አባይ ይሆናል የኢትዮጵያ ታሪክም እንደዛው ነው አክሱም ታሪክ አለ ላሊበላ ታሪክ አለ ጎንደር ታሪክ አለ ሰሜን ሸዋ አለ የከፋ አለ የወላይታ አለ የተለያየ ኦሮሞ ኪንግደምስ አለ የሐረር አለ ሶማሊያ አለ አዳሊ አፋራል እነዚህ የተለያዩ ወንዞች ተደምረው ነው ኢትዮጵያ ታሪክ የሚፈጥሩት የሐረር ከተማ ታሪክ 1000 ዓመት ታከብር ሐረር ሁላችንም ማክበር ነበርብን ምክንያቱም የሐረር ታሪክ ብቻ አይደለም አንድ ገባር ወንዝ ነው ኢትዮጵያ ታሪክ ሐረር ላሊበላም አንድ ገባር ወንዝ ነው አክሱምም አንድ ገባር ወንዝ ነው የወላይታም አንድ ሌላ ገባር ወንዝ ነው እነዚህ በሙሉ ተደምረው ነው ኢትዮጵያ ታሪክ የሚሆነው ተደምረው ኢትዮጵያ ታሪክ በመሆናቸው ደግሞ እያንዳንዳቸው የዛ አካባቢ ህዝብ ብቻ ሳይሆን የሁላችንም ታሪክ ይሆናሉ በተለያየ ወቅት የተለያየ ህዝቦች የራሳቸው ታሪክ የነበራቸው የተለያየ ህዝቦች የተገናኙበት መሆኑ የታገበ እጅደስ ያሰኛል ኢትዮጵያዊነት እናኛ አቆራኛ I'm so proud that I'm Ethiopian because this is a place where everything began. Why do you think that Ethiopia is unique? The whole world, everybody, whether you call it black, white, or yellow, anything, all races are all Ethiopians. ወደ የትኛውም የዓለም ክፍል የተሰራጨ ነው ከዚህች ምድር ነውና እኛ ሁላችን ኢትዮጵያውያንን The genes inside you is the highest culture. It gave birth to the world. Every music in the world, every dance in the world came from the Nile Valley. Don't you ever forget that. ኢኮራበት ሙዞት ስምሽ ካፌ ማለት ብለው ምን ጊዜ ውድ አገሬ ምለው ኢትዮጵያ አገሬ ምለው ኢትዮጵያውያን ሙዚቃን ያስተማሩ የጥበብ የሳይንስና ፍልስፍና ፈጣሪዎች ናቸው። ኢትዮጵያውያን ዓለማትን የመጠሩ የፒራሚዶችን መሰረት ያኖሩ መሐንዲሶች ናቸው። የመጀመሪያውን የውቀት ብርሃን ለግብጾች ያቀበሉ ግብጾች በተራቸው ለባቢሎናውያን ባቢሎናውያን ለግሪኮች ግሪኮች ለሮማውያንና ሮማውያን ለምዕራብ ዓለም የተቀባበሉትን ጥበብ ለዓለም ያበረከቱ ብርቅ ህዝቦች ናቸው። When white people tell us that we are inferior, we are subhuman, we are just like animals, we say to them, look at Ethiopia, an ancient civilization, and we are Ethiopians, and we are an ancient people. Who the Hawaru is called the Ethiopians the tallest and most beautiful and long lived of the human races. Homer refers to the Ethiopians as the most just of men, the favorite of the gods. Herodotus wrote that the Ethiopians have the oldest tradition which men honor the deities. This is a
most extraordinary country I've ever been to. Nowhere gives any clue of what it's like. I've been to Eritrea before in the north, I've been to Sudan in the west, I've been to Kenya in the south, and I've sailed up and down the Red Sea. And none of them gives the faintest inkling of what happens here in Ethiopia. It is absolutely staggering. Astonishing place. And I've got to leave Ethiopia now. It pretty much breaks my heart. I love Ethiopia. Ethiopia enabled the survival of the Hebrew faith. It has enabled the survival of Christianity and Islam. All three of them, none of them would not have been able to survive without Ethiopia. All you got to do is read the history. We'll talk about Menelik in a minute, who also brought the Hebrew faith into Ethiopia. And then we also see that many of the Christians who were persecuted had to flee into Ethiopia. And then it was Prophet Muhammad, who was being persecuted by the Quraysh, who had to come to Ethiopia to save Islam, because if they did not come to Ethiopia during that time, then there would not have been an Islam. Ethiopia, Ard al-Habasha, the land of Abyssinia, the land of great kings, the land of mystery, spirituality, the land of ancient history. As a young African American with West Indian parentage, I always wondered about Ethiopia. It was a land where African people were proud, where early civilization developed. ኢትዮጵያዊነት ለኔ መታደል ነው። ኢትዮጵያዊ ስሙን ስንጠራው እንደ ቀላል አፍ ላይ ራሱ ቶሎ ማለቅ ያለበት እንደ ጸሎት መርዘም ነበርበት እንደዚህማ መርዘም ነበርበት ቶሎ የሚያልቅ ቋንቋ መሆን አለበት። Ethiopia and Ethiopians, they never wanted to travel into any other land. They never wanted to conquer other places. But their integrity and their pride, if anybody dare touch it, they will not be sleeping with their spears and shields while somebody else took their country and their possession in their history. They fought for it. And it was a confrontation between an Italian army and an Ethiopian army that resulted in a triumphal victory for Ethiopia and a disastrous defeat for Italy. But this is the first time that an African army had definitively defeated a European army. And that made Ethiopia the only African country not to be colonized during the period of high empire. And because of this Adwa victory, it was significant not only for Ethiopia, but for Africans around the world. It was a fountain of pride and a source of inspiration for millions. The Honorable Marcus Messiah Garvey immortalized his tribute to Ethiopian heroism by incorporating Ethiopia in his African national anthem. Oh, land where the gods love to be,
የአድዋ ድል የብልህና ደፋር አመራር ውጤት ብቻ አልነበረም። የአድዋ ድል ኢትዮጵያውያን በዘር በቋንቋና በሃይማኖት ሳይለያዩ ለእናት ሀገራቸው በጋራ በመቆማቸው የተገኘ ድል ነው። አድዋ የጋራ ዓላማና የጋራ ግብ ድል ነው። Black people in America, from the time of slavery, in any gathering they went, in any church they went, they invoked Ethiopia. Yeah. And why do you think? Because Ethiopia was one country that said no to white colonialism from Europe. And stayed independent. Stayed independent up to now. Ethiopia, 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 Ethiopia. Ethiopia meant actually spiritual redemption for the black people in this country. Say I'd give my life for two Ethiopia, Africa, you know, honestly. We need developing, we need togetherness, we need rising our love, we need economic strength, we need everything, you know, to have this Africa family. That's our vision, that is our destiny. Ethiopia, we should live forever. ባንዲራ ማለት ሀገር ነው። ሀገር ማለት ባንዲራ ነው። አይላዩምና ማንኛውም ሀገሩን ወዳድ ባንዲራውን ይወዳልና ያ አንደዚህ አንተ ደሞ አንዳንድ ቦታ በአለም ደረጃ ተሰለፈ የሀገርን ማድረስ ተነሳ ደስ ይላል፣ ደስታውም ያስለቅሳል። ኢትዮጵያዊ ይሄን ስብሰባ ሰመራና ባንዲራችን እዛ ስትታይ በጣም ልዩ ስሜት ልትሰማና በጠቃላይ እቺን ባንዲራ ስታያት ኢትዮጵያ ተመጣጣለች፣ ኢትዮጵያ ስትመጣ ባንዲራ ተመጣጣለች። ሁሉም ሰው ለሀገራችንና ለባንዲራው ያለው ፍቅር መቼም የተለየ ነው ብዬ ነው የምገምተው እኔ። ኢትዮጵያውያን ተርበንም ተጠምተንም ሁሉ ግዜ መተባበራችንና አንድነታችንን የሚያሳይ ግጥም ነው። ያክሱም ጻፍ አቀማዳ ከአክሱም ተነስተው ተርቦ ወደ ወሎ እህል እንድልክለት ይልካል። ወሎ ደነገጠና ጓዳውን ሲያየው ባዶ ነበርና ወሎ ወደ ሸዋ ይልካል። እንዶ ባክ ተቸግር ያለውና እንደዚህ ላከል ይብሉ ልክ እንደ ይያለ ሁሉንም ክፍለ ሀገር ያደረሳል። ሸዋ ወደ ሐረር፣ ሐረር ወደ ባሌ፣ ባሌ ወደ ሲዳሞ፣ ሲዳሞ ወደ ከፋ ያለ መጨረሻ አክሱም ላይ ሲደርስ የሆነውን ነው አሁን ማነበው ማለት ነው። ዘላይ ምን ይላል? እኔና ወንድሞች ሁላችን ከባዶ አቅመዳ ነው የሚዛቅ ፍጥራችን። ይህ ነው አንድነታችን፣ ይህ ነው ባህላችን። ኢትዮጵያውያኖች ለኔ እንደሚመስለኝ በአገራቸው ጉዳይ ላይ ኢትዮጵያዊነታቸውን የሚገልጹበት እቺን ቢሆን መቼም እርስ በርሳችንም ተዋግተን ሌላ ጣላት ቢመጣብንም እንደ ኢትዮጵያ ያለ ህዝብ ያለ አይመስለኝም ኢትዮጵያዊነት እንድን ኦንላይን የሚታይ። ኢትዮጵያዊነት ይሄን ያህል የመንደር ነፋስ የሚያፈናቅለውና የሚበጣጥሰው ነገር አይደለም። ምክንያት አለው። ተፈላጊ የሚሆንበትና ጠንካራ የሚሆንበት መሰረታዊ ምክንያት አለው። ስሜት አይደለም፣ ነባራዊ ሁኔታ ነው። ኢትዮጵያ
እኛ ኢትዮጵያ ብሔሮች ብሔረሰቦችና ህዝቦች በሀገራችን ኢትዮጵያ ውስጥ ዘላቂ ሰላም ዋስትና ያለው ዲሞክራሲ እንዲሰፍን ኢኮኖሚያዊና ማህበራዊ እድገታችን እንዲፋጠን የራሳችንን እድል በራሳችን የመወሰን መብታችንን ተጠቅመን በነጻ ፍላጎታችን በሕግ የበላይነትና በራሳችን ፈቃድ ላይ የተመሰረተ አንድ የፖለቲካ ማህበረሰብ በጋራ ለመመስረት ቆርጠን በመነሳት ኢትዮጵያ አንድ መሆናን ፌደራል መሆናን ያው ነው ሁላችንም ኢትዮጵያዊ ነን እኛ አንድነታችንን እንፈልጋለን ኢትዮጵያዊነታችን እንኮራለን ኢትዮጵያ ሀገራችንን አንድ ነን አንድ እናት ነን አንድ አገር ነን አንድ ሰንደቅ ዓላማ ነን ኢትዮጵያ ሀገራችን የራሳችን አኩሪ ባህል ያለን የየራሳችን መልካም ምድር አሰፋፈር የነበረንና ያለን ብሔር ብሔረሰቦችና ህዝቦች በተለያዩ መስኮችና ግንኙነት ደረጃዎች ተሳስረን አብረን የኖርንባትና የምንኖርባት ሀገር በመሆኗ ያፈራነው የጋራ ጥቅምና አመለካከት አለን ብለን ስለምናምን በክፉም በደጉም አብረን የሰነበትን ህዝቦች እንደመሆናችን መጠን የተወራረስነው የባህል የእምነትና የታሪክ ቅርስ ቀላል አይደለም። ጥቅማችንን መብታችንን ነጻነታችንን በጋራና በተደጋጋፊነት ለማሳደግ አንድ የኢኮኖሚ ማህበረሰብ የመገንባቱን አስፈላጊነት በማመን ይህንን ህገ መንግስት አጽድቀናል። ትልቅ ህዝብ ነው። በጣም ትልቅ ህዝብ ነው። ለዛም ደግሞ የብዙ ታሪክ ባለቤት የሆነ ህዝብ ማለት ነው። ስለዚህ ህዝብ ዋናው ያንደ አገር አሴትና ሀብት መሆኑን የተገነዘበ ስርዓት ካልፈጠረ የልማት ፋይዳው ምንድነው? ስለዚህ ለሰው ልጅ ክብር የሚሰጥ ነገር ከፈጠር ሁሉ ነገር እንቀይራለን። ሰው ነው ድንበሩ። የሰው ልብ ላይ ነው ያለው ሁሉ ነገር። አገርን አገር የሚያሰኘው ምንድነው የሚለው ሰው ነው። አንድ ነገር ትልቅ የሚያደርገው አንድ ነገር ትንሽ የሚያደርገው ዞሮ ዞሮ ሰውና አመራሩ ነው። መተኮቲ ነማኑራፉ ፉርዳን እንበርባኑ ወጅተኛ ወጅኛነ እትገለነት ኢትዮጵያ ሆጉድሮኒ በይተኒ ኢትዮጵያን አከም ጅርቱ አራስኒ አገርተና ከጅርቱ ቁመቀምነ ቢየኸኝ ሊጃለና ፌደራሊዝም ኢትዮጵያነት ኢትዮጵያነት አንድነት አንድነት ነው ምፈልጎ ለኔም ላንተም አንድናት ኢትዮጵያ እኛ የምንሰራ ተስፋችን ስዋና በስማም መንኮራ የምን መካባ ምን ለያይበትን አይደለም አንድ ምን ሆነበትን እሱ ላይ ብንሰራ ጥሩ ነው ላለው ያንን ምን አረግበት ደሞ ኢንቴንሽን ፍቅር ሲሆን ወደ ደና ነገርን መጣለን ኢትዮጵያ ከኢትዮጵያውያን ውጪ ማንንም የላትም እኛም ያለ ኢትዮጵያ ማንንም የለንም አገራዊ ጉዳዮች መለየት አለብን። ያለንበት አንደኛው ምጥለዘም የተለያዩ ሐሳቦች የተለያዩ ፓርቲዎች የተለያዩ ሮዮት አለሞች የተለያዩ ያሰራር መንገዶች የተለያዩ ነገሮች አሉበት። ህብርነት ውበት የሆነበት ዘመን ላይ ነን ያለን። ከዚህ ውጭ መሆን ማለት ግን እንደገና እነዚህን ሁሉ የሚያስተባብር ደግሞ አንድ ነገር አለ። እሷም ኢትዮጵያ ይባል ነገር አለ። ምርጫልና ከደም እንችለው ፖለቲካ ፓርቲዎችን መሰረት እንችለው ልንከራከርም እንችለው አሸንፈን ፓርላማ ልንገባም እንችለው ተሸንፈን ልንወርድም እንችለው ኢትዮጵያ የምትባል ሀገር ስትኖር እቺ በሌለችበት አይሆን። ባዳል ንጋዕለ ኮጌ መሪ ባዴት ኢትዮጵያ አገር እናቴ ኢትዮጵያ ለሰላም ኢትዮጵያ ለልማት ኢትዮጵያ ሲሆና ስለ ኢትዮጵያውነት ሲነሳ ስለ ኢትዮጵያ ነገር ሲነሳ
ለይት ያለ ስሜት ይስማል ለይት ያለ በቃ ስሜት ምን ማለት ሊገልጽልኝ አልችልም እና ኢትዮጵያው ማለት ወታችን ኢትዮጵያ ማለት ምንነታችን ኢትዮጵያ ማለት አኮራችን እና አኮሪ የሆነች ኢትዮጵያ ለሁሉም እኩልነትና በህርና በረሰብ ኢትዮጵያ በጣም ነው ወዳታለሁ ሁሉም ሰው ይወዳታል አገሬን በጣም ወዳለሁ ሌላ ማራጭ የለኝም ላልወዳልችልም ግን መውደድ እንዴት ነው የሚታየው ብለህ ተጠየከኝ ለኔ አገር ማለት አንደኛው እኔ ምንም ያላለፈሁበት ምንም ያላደረኩበት ስጦታ ነው ሌላኛው ደግሞ እኔ ምለፋበት እኔ አሁን ማህበረሰቡ የሰጠኝ ሮል አለ እንደ ሪስፖንሲብል ዜጋ ለምሳሌ አያገባኝም ማለልኩ ሆነ ሚያጠፋ ሰው ካለ ማጣቆ መንገል ላይ ሚያጠፋ ሰው ካለ እንዴት እንደዚህ ይደረጋል ብለህ በትትና ለምንላለህ ኦቶሪቲቲቭ ሆነ ወይስ ባለስልጣኑና አይደለም ስለዚህ በጎነትን በአቅራቢያ ያሉ ሰዎችን በሙሉ ስታረግ አገርን ተወዳለ ማለት ነው በልዩነት መሃል መግባባቶች አሉ በልዩነት መሃል አንድነት አለ ቋንቋችን በቋንቋ ባንግባባ በባህል እንግባባለን በቋንቋ ባንግባባ አንድና ስላልችን በእናታችን እንግባባለን ኢትዮጵያዊነት የብሔር እኩልነት መረጋገጥ ሁለት ዲሞክራሲን ማስፈን ማለት በኢትዮጵያ ውስጥ ባሉ የዲሞክራሲያዊ ተቋማት ውስጥ ፍትሃዊና ሚዛናዊ በሆነ መንገድ መወከል መቻል አለባቸው እነዚህ ተቋማት ደግሞ የኔ ናቸው ሲሉ ብሔር ብሔረሰቦች አንድነታቸው ላይ ቅንጣት ታክል ተረጣሪ አይኖርም ማለት ነው ኢትዮጵያው ራሱ ተለውጧል እኛም ከነሱ ጋራ ተለውጠናል ሁላችን አዲስ ትውልድ ይነብለናል አዲስ ትውልድ ነው አንድነት አንድነታችን እግዚአብሔር ይጠብቀን እንደ ከማራን በስተቀር ምንም የምናረጋግጥ አይደለም በማንነቱ ተገልሎ ተንቆ ማቆ ለዘመናት የኖረው በነጻነትና በእኩልነት ማግስት እልሁና የቂም በቀሉ ይጠራር ብለው መገመት ያዳግታል በዳዩ የድሮ እጅጋ አስከፋም ተበዳዩ አዲሱ እጅጋ ያረካም ማለታቸው አይቀርም ስጋት ጥርጣሬ ማፈንገጥና የጠብ ማገርሸት አልፎ አልፎ ብቅ ቢል አያስደንቅም በጠቅላላው አገርም እንደሰው ከጽኑ ህመም ሲፈወስ ማገገም ይኖርበታል አገር ልጅ ማለት አካል ነው መሆን ያለበት ስለዚህ ክር ቢያብር አንበሳ ያስራ አከፋፍሎን እንጂ እነሱ ከሄዱ በኋላ ታህይተን የተሳሳምን ነው ኢትዮጵያዊ መሆን ራሱ ለኔ ውበት ነው ራሱ የቻለ አንድ ውበት ነው ኢትዮጵያዊ መሆን ደሞ ኢትዮጵያ ስትባል ትርጉማ ራሱ ያው የጥቁር ህዝብ አገር ናት ስለዚህ ኢትዮጵያ ልዩነታችን ውበታችን የምትለው ነገር ራሱ ምንድነው ብዙ ህዝብ ይዛ ነው የምትገኘው ብዙ ባል የተለያየ ባል አለ የተለያየ ብሔር ብሔረሰብ ነው ያለን የተለያየ አመጋገብ የተለያየ አለባበስ በባል ግዜ ባለባበሳችን እንዴት እንደምንደምቅ እና ይሄ ሁሉ ምንድነው ይሄ ሁሉ ልዩነት ዞሮ ዞሮ ምንን ያንጸባርቃል የኢትዮጵያን ውበት የኢትዮጵያዊነት ፋይዳ በጣም ጥልቅ ነው በጣም መሰረታዊ ነው ጥልቅ መሰረታዊ ኢኮኖሚያዊ ምክንያቶች አሉት 80 ሚሊዮን ህዝብ አንድ ላይ ስናጨበጭብ ይበልጥ እንደመጣለን ይበልጥ ጠንካራ ተወዳዳሪ እንሆናለን ተመጋጋቢ ኢኮኖሚ ላይ ያለን በፖለቲካው መስክ እንደዚሁ በአገራችን ደህንነት ከመስጠበቅ ማልኩ እንደዚሁ ከትምህርት አቋያ ስንሄድ ተበታተሰን የምናገኘው የቴክኖሎጂ አቅምና አንድ ላይ ተሰባስበን የምናገኘው የቴክኖሎጂ አቅም የተለያየ ነው የሚሆነው ስለዚህ መሰባሰቡ የራሱ ጠንካራ ምክንያት አለው የሆነ ንፋስ ይጥርገው ጉዳይ አይደለም ቢጫ ቀያ ካው ከፍላ ገና
ብሔሮች ብሔረሰቦችና ህዝቦች እኩልነታቸው መብታቸው ተከብሮ ደግሞ አንድ ሀገር አለን ብለው ይሄን ሀገር ለመገንባት በሙሉ ፍላጎትና ስሜት መነሳሳት መቻላቸው ለኢትዮጵያ መጻኢ ዕድል ህዝቦቿ ተከባብሮ ተፈቃቅደው አንድ ጠንካራ አገር አንድ ጠንካራ ኢኮኖሚ ማህበረሰብ አንድ ጠንካራ ፖለቲካ ማህበረሰብ ለመፍጠርም ጭምር ትልቅ መንገድ የከፈተ ነው ብዬ ወስዳለሁ። ኢትዮጵያዊነት ጽድቅ ነው። የቅድስት ሀገር ምሳሌም ምድሪቷ የምትባለው ዳግማዊት ኢየሩሳሌም ኢትዮጵያዊነት ሀብት ነው። ተራርፎ የተበተነ በሌሎች ጫና ምክንያት ላይገኝ የተጋፈነ ኢትዮጵያዊነት ማጣት ነው። የጥንቱ ዛሬም ይወራል። ወሬን ሰምተው ሲመጡ መረጃ ያደናግራል። ኢትዮጵያዊነት ውበት ነው። ሁሉንም ከሩቅ ይጣራል። ቢዞሩ ቢመለከቱ ከማን ማን ይወዳደራል? ኢትዮጵያ ይገባሻል ክብር ዳሴ እናቴ ምንም ቢርቁም የማትረሺ ኢትዮጵያ ለማንነት ልትቀደም ኩራቴ ከፍ ላርገው ሰንደቅ አርማሴ ሰው ምንቱ ጋናት ላሉ የማዘን ድንጋይ አንተ ታሪክ ሙታ አገሬ አድመሽ ፍቅ ዘበይም ቶኛለሽ ከላይ